አሁን ደግሞ ከእናንተ ከታዳሚዎቻችን ከኖሯችሁ ከእውቀታችሁ ከልምምዳችሁ ልንሰማ የተሰናዳንበት ሰዓት ነው ስለዚህ ሀሳባችሁን እጥር ምጥን አድርጋችሁ ታካፍሉናላችሁ ከዛ ደግሞ መልሰን እንገናኛለን ኢትዮጵያን ውስጣችን እንዲጸርጽ ያደረገ ትምህርት ስለሆነ በጣም አመሰግናለሁኝ በመቀጠል እኛ እድሜ አሁን አምስት ዓመት ነው በ2000 ዓመተ ምህረት በፈረንጆች አቆጣጠር ውጭ አሜሪካ ሄጄ ነበር አሜሪካ ሲሄድ በእግሬ ሲጓዝ ፈረሰኞች መጡና አቆሙኝ ኬት መጣ ኢትዮጵያ አልኳቸው ደስታውን አልቻሉትም ይዞኝ በመኪና እስከ ቤቴ ድረስ አደረሱኝ ያኔ የበለጠ ኢትዮጵያ መውደድ ጀመርኩን የበለጠ ከዛ በኋላ ሞሎች ሲገባ በአይን ስንታያይ እንደ አባት እንደ እናት ልጆች ኢትዮጵያዊ ያናጅ እየተቃቀፍን እዛው እንገባበዛለን ያ አሁኑ ትውልድ መማር አለበት ስለ ኢትዮጵያ ኢትዮጵያ ትልቅ አገር መሆኗን ማወቅ አለበት ምክንያቱም አገር የሌለው ሰው ሰው የለም በአለም የታወቀች ኢትዮጵያ በእጃችን ስላለች ልናውቃት አንችልም ትውልዱ ማወቅ አለበት ድሮ በእኛ እድሜ አስተማሪ አባት ነው አስተማሪ ወላጅ ነው ግን ግብረ ገብነት ነበር አሁን ያ መመለስ አለበት ከሀገር በላይ የለም ልጆች በአሁኑ ልባቸው ውስጥ አገራቸውን መውደድ ማስገባት አለባቸው አሁን የተሰጠን ትምህርት ስለ አገር ጉዳይ አሁን ፖለቲካ ነው ገንዘብ ሆኖ የሚያሽከረክርና ኢትዮጵያ በትናት እንፈልገው ሃይማኖት ግጭት አይደለም ስለዚህ ከናንተ ብዙ ይጠበቃል እኛ አንድ እግራችን መቃብር ነው አለው አንድ እግራችን ዱኛ ውስጥ ነው አለው ስለዚህ ልጆች ለራሳችሁ ስትሉ ሰላምን ፍጠሩ ሰላምን ተከተሉ ፖለቲካን እትከተሉ ጥሩ ቦታ ለመድረስ ሞክሩ ከናንተ ነው ምንቆመው ለልጅ ልጆቻችሁ እናንተም ለማሳለፍ ሞክሮ አመሰግናለሁ በስም አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን ሶ በይህ አሃው ህቡራ ኢነመል ሙኦሚኑን ኦቦለወን ወሊን ወጅጅራች ሃላን በሬዳዳ ወገኖቼ ካለን ትልቁ እሴት የሃይማኖት እሴት ነው አጠር ባለችው በዚች ጊዜ መጽሐፍ ቅዱስን በደንብ በጥልቀት እንደማነብ ቅዱስ ቁርአንንም በጥልቀት አነባለሁ በዛ ምን አገኘው የኢትዮጵያውያን ታላቅነት ሰውን ሰው ብለው በመቀበል ላይ የተመሰረተ እሴት ነው ይሄ ቋንቋ አይደለም ብዙ ምሁሮች አላችሁ የኢትዮጵያ እሴት ቋንቋ ብቻ ሳይሆን መንፈሳዊ መሆን ይጠበቅብናል ኤክሰርሳይዝ ማድረግ ይጠበቅብናል ምክንያቱም የኢትዮጵያ እሴት የእግዚአብሔር እሴት ነው ምንም የሚጎድለው የሌለው ስለዚህ በአሁኑ ሰዓት ያ እሴት ታች ነው ያለው ምክንያቱም ምናልባት ወደ ኢትዮጵያ ክብርና ረመት በሳቸው ላይ ይሁን ነቢዩ መሐመድን ደሜ ይወዳቸዋል ለምንድነው ደሞት የሚወደው ብትሉኝ የተወለዱት መካ ነው እነሆ መካ ተወልደው መካ አድገው ከመካ በፊት ግን እውነተኛይቱ ምድር ብለው የተናገሩት ስለ ኢትዮጵያ ነው ሰው ሰው በመሆኑ የሚከበርባት ምድር ብለው የተናገሩት ስለ ኢትዮጵያ ነው ሰው የማይበደልባት ምድር ብለው የተናገሩት ስለ ኢትዮጵያ ነው እናንተ ሙስሊሞች አሉ መልእክት ሲያስተላልፉ ኢትዮጵያ ክርስቲያኖች ናቸው ብላችሁ እነሆ በዛ አስተሳሰብ ሳይሆን ወንድሞቻችን ወንድሞቻችሁ ናቸውና እርዷቸው ብለው ተናገሩ ይህ ያስወድደኛል እሳቸውን ስለዚህ እሳቸው እስልምናን በጀመሩበት ወቅት ሁላችሁ አዋቂ ናችሁ ማንም የረዳቸው የለም በተለይ አጼ ነጋሽን እጅግ ወዳቸዋለሁ ልክሳቸው በ አራት ዓመተ ምህረት ከመካ ተሰደዱ ኢትዮጵያ ግን ተቀበለቻቸው ጌታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ በኢየሩሳሌም ተሰቀለ በኢትዮጵያ ግን ተቀባይነት አገኘ አመሰግናለሁ እኔ መናገር የሚፈልገው ለትውልዱ ሳይመቸን በመከራ በፈተና ጠብቀናል ያ ፈተና ጊዜ መከራችን ለዛሬ ለሰላም ለመሻገራችን ስንቅ ሆኖልናል የጠበቅ ነው እሴት እምነት ነው ሃይማኖት ነው ባህል ነው እና ይህንን ባህል አችንን መሀል ላይ ያለው ትውልድ እንዴት ትኩረት ሰጥታችሁ እንዴት የኢትዮጵያዊነት መሰረት ላይ በኢትዮጵያዊነት እውቀት ላይ መሰረት አደርጋችሁ የተማራችሁትን በትምህርታችሁ የመንግሥት አካላትን በመንግስት መመሪያችሁና ሰነዳችሁ ተመራማሪዎችም አዋቂዎችም የባዕዳንንም እውቀትም የአገር እውቀትም አቀናጅታችሁ ሰርታችሁ እንዴት አድርጋችሁ ለዛኛው ከታች ላለው ትውልድ አገራዊ አደራን ተወጥታችኋል ተወተና ለምትሉም ከሆነ ደግሞ ይሄ አሁን በአገር ላይ የምናየውን ነገር ከየት መጣ ትኩረት ብንሰጥ ኖሮ ከየት መጣ እሱን ልንፈታ የምንችለው ደግሞ እውነት አገራዊ እሴት ባይኖር ኖሮ ዛሬ በታጠቅነው መሳሪያ ዛሬ በያዝነው ኢኮኖሚ ዛሬ በተማርነው ትምህርት እንወጣው ነበረ ወይ እግዚአብሔርስ ከጎናችን ይቆም ነበረ ወይ ይህን ካመናችሁ እንዴት አድርጋችሁ ትኩረት ሰጣችሁ ነው ወደዚህኛው ትውልድ ልምጣ እናንተ የዛሬ አዲስ ትውልዶች ብዙዎች እንደሚሏችሁ የነገ የአገር ተረካቢዎች እችን አገር እንዴት አርጋችሁ ልትቀበሏት እና ከእናንተ ቀደም ያሉት አባቶቻችሁ ምን አይነት ሴቶችን እንዲያወርሷችሁ እናንተ የምትመኟትን የምትፈልጓትን ኢትዮጵያ ልትገነቧት የምታስቡትን ምን ሴት ከነሱ ልትወርሱ ትፈልጋላችሁና የእናንተን ሀሳብ ደግሞ እንድትነግሩን እንፈልጋለን ማለት ነው በዚህኛው ወደዳ አንድ ሶስት እድሎች ይሰጣለሁ እኔ ቅደም እንዳላችሁት የነገነ ተስፋ ብዬ ማስበው እና በቲቪ በቲቪ የናችሁ እንደ ምሳሌ አርግተን ከምንቆጥራችሁ ሰዎች ጋር እዚህ አብረን ላይ በመሰሰ አምኩራት ነው የሚሰማኝ በራሴ እና ነገን በተለየ መነጽር እንዳራይ ነው ያደረጋችሁኝ እኔ ስለ ኢትዮጵያ የምለው ምንድን ነው አንድ ሚስኪ የሆነች እናት ነው ኢትዮጵያ አልግቼ ማስባት ማለትም የሚጠቅማትን የማይጠቅማትን አንድ ላይ የምታረግ የሆነች ሚስኪን እናት ማለት ነው ማለት ማበረ አችልም ምክንያቱም የወለደች እናት ናት እና በአባቶቻችን ዘመን ኮሎናይዜሽን ብለምናስበው በዋር ነው በጦርነት ማለት ነው ነገር ግን አሁን በላይ ያለበት ጊዜ የሆነ ኮሎናይዜሽን በሰርብኝ ነው ማሰበ ማለት ቴክኖሎጂ ኛ የምንጠቀመው የሆነ እንደ ማድረግ ብቻ ሳይሆን በዛ ስ እኛ እሱን ተቆጣጠረ ነው ሳይሆን እሱ ነው እኛ የተቆጣጠረን እና ይህን ነገር እኛ ደግ ስንል ይሄን ነገር ማስቆም እንችላለን ብዬ ያስባለሁ ሲስትሪን ካወቅን ኢትዮጵያ እንወዳለን ማለት ኢትዮጵያ ለመድረድ የሆነ ነገር መደረግ ወይም ደግሞ መስማት የለብንም ከዚህ በፊት አሁን ለምሳሌ በአጼ ቴሮስ በአጼ ሚኒልክ የኢትዮጵያ ፍቅር እስቀጥ ይገተናል ማለት ራስን እስከመግድለል ድረስ ማለት ነው እና የትን ብንሄድ መሰሰያዎችን ናት ማለት እናት ሊሞት በሀገር ይለቀሳል ይባላል አባት ሊሞት በሀገር ይለቀሳል ይባላል ግን ሀገር ከሌለ ወዴት ኪዳል ይባላል እኛ ደግሞ ኢትዮጵያን በቃ የትን መሄጃ የለንም ይሄ ነው ማሰው ማለት ብንሞት ምንቀበርባት እቺ ሀገር ናት የሆነ ሰው ራሱ ሀዘን የሚደርስብን ምን ሆኖ ነው በዚህ ሀገር እና በቃ የሆነ የተሰጠ ጸጋ ነው ይሄ ነው ማሰው ኢትዮጵያን ማለት ነው አመሰግናለሁ በመጀመሪያ ይሄ ድል ስለተሰጠኝ በጣም አመሰግናለሁ ከእኔ በእድሜ በልምድ በህይወት ተሞክሮ በሁሉ ነገር ከሚበልጡኝ ሰዎች ፊት መናገር መቻል ራሱ ትልቅ እድል ነው ብዬ አመሰግናለሁ ም የዛሬ ተስፋ እንደመሆኑ መጠን ወደፊት ሀገር ኢትዮጵያ እንድትሆንልኝ የራሴ ምኞት አለኝ ምኞቴን በመቅለጽ ንግግርኝ ጀምራለሁ ሀገር ኢትዮጵያ ከምንም በላይ ፈጣሪ ሰጣትን የተፈጥሮ ሀብትን በአግባቡ ለእድገቷ ለህዝቦቿ በሚጠቅም መልኩ መጠቀም የምትችል ሀገር ህዝቦቿ ያላቸውን እሴቶች የራሷን እሴቶች አሳድጋ ና አዳብራ ለቀጣይ ትውልድ ማስተላለፍ የምትችል ሀገር ብትሆንልኝ ብዬ ይመኛለው ከዚህ በተጨማሪ የድሮ አያት አባቶቻችን ጥበብና ተጽዕኖ ፈጣሪነት ሀገር ወዳድነት ለሀገራቸው በአንድነት የመቆም ልምዳቸውን ለኛ ለቀጣይ ትውልድ በንክብካቤ ሊያስተላልፉልን እንደሚችሉት መጠን እኔም የነገ ተስፋ እንደመሆን መጠን ምኞት ብቻ ሳይሆን ይሄን ምቴን ወደ ተግባር በመቀየር ሀገሬን አሉ ከሚባሉ ሀገሮች ስልጣኔ ፈላጊነት በውስጣችን ስላለ ስልጣኔና እውቀት ብድሮ አባቶቻችን የስራ ወዳድነትና ተጽዕኖ ፈጣሪነት ላይ ጥበብ ላይ በመጨመር ሀገ ኢትዮጵያን ትልቅ ማድረግ አለብን ብዬ ይጠበቃለሁ በላይ ደግሞ እኛ ተማሪዎች ታዳጊዎች ላይ። ጥሩ እና በጣም ትልቅ ነገር ከኛ ይጣበቃልና የሚሰጠንን ተፈጥሮ ነገር ይሁን እሴትም ይሁን በአቅባቡ ተቀብለን ተንከባክበን ለቀጣዩ ትውልድ ማስተላለፍ አለብን ብዬ አስባለ አመሰግናለሁ በዚህ በተከበሩ ሰዎች የሀገር ሽማግሌዎች እንዲሁም ባለስልጣናትና የተለያዩ ምሁራን መሀከል መገኘቴ እና ስለ ሀገሬ ማውራቴ በጣም ትልቅ ክብር እንዲሰማኝ ያደረገኝ ሀገራችን በጣም ትልቅ ቀደምት ስልጣኔ ውስጥ የነበረች በጣም ታዋቂ የነበረች ነች አሁን ድሮ ባትገኝም እኔ ከኛ የሚጠበቀው አሁን ወደዛ ወደ ክብሯ መመለስ ነው እና ከተማሪዎች የሚጠበቀውን ነገር ለማድረግ ከእናንተም ከአባቶችም ከምሁራንም በጣም ብዙ ነገር መቀበል ይኖርብናል እናንተም መስጠት ይኖርባቸዋል ብዬ አስባለሁ ስለዚህ አሁን በምንማረው ትምህርት ውስጥም በተለያዩ ነገሮችም የኢትዮጵያን እሴቶችና የተለያዩ እውቀቶቻችንን ያገኘን አይደለም በአግባቡ በሚገባው መጣም ማለት ነው ውጭ ሀገር አሁን ስለ ሀገራቸው ጠንቀቀው ነው የሚያውቁት በደንብ ነው እንትን ሂስትሪያቸውን ታሪካቸውን ባህላቸውን በማሳወቅም ለሌሎች ሀገሮች አሁን ላይ ኮሎናይዝ የሚያደርጉት ያው በእውቀትና በቴክኖሎጂ ነው ተጠቅሞ ነው ስለዚህ እነሱ እውቀታቸውንና ባህላቸውን በዚህ በተዘዋዋሪ መንገድ ያስተዋውቃሉ እኛም ሀገራችንም ይሄንን ባህሎቿን እሴቶቿን እነዚህ አሁን የጠራናቸውን የተለያዩ እሴቶችን በእነዚህ አይነት መንገዶችና አሁን ወቅቱን በማካከለ መንገድ መቼስ አሁን ኮሎናይዝ አርገን ሌላ ሀገርን ሄደን አደለም ባህላችን የምናደርገው የተለያዩ መንገዶች አሉ ና በሱ መንገድ ማስተላለፍ ያለብን ብዬ አስባለሁ እሺ አመሰግናለሁ የዘጠነኛ ክፍል የጀግኖች ተማሪ ነኝ እኔ ለማለት የፈለግኩት ያው ኢትዮጵያ ማለት የተለየች ሀገር ነች እኔ በኢትዮጵያዊነ አልደራደር ይህ ማለት ነብር ጀንጉርጉርነት አይለቅም የለቀም ይባላል ኢትዮጵያም ያቺ መልክ ነው ያላት የአንድ ብሔር ቅይጥ ሳትሆን ከሰማኒያ በላይ ብሔር ብሔረሰቦች ያሉባት ሀገር ነች ይሄ ልዩነታችን ለማንም ማንተኛ በሀገር ውስጥ በሌላ ሌላም ሊከፋፍሉን ይችላል ግን ለጣላቶቻችን አንተኛ ጥቁር ሰውነን ይሄ ልዩ ያደረገናል በነገራችን ላይ እኔ አንድ መናገር ምፈልጎ ነገር አለ አባቶች ይህ ሃይማኖት ትምህርት ሌላም ሌላም ለእኛ እያስተማሩ በቃ አንድ ሃይማኖት ላይ እስልምናውም ክርስትናው ላይ አንድን ሃይማኖት አክብር ነው የሚለው ይህ ማለት ልዩነታችንን አቻችንን እንድንኖር ያደረገ በተለይ ሀረር ላሉ ወንድ መቶቼ ሲቀትል መሀል ላለው ክፍል ወይም ብሪጅ የተባለው እኛንንትን የሚለን የምጠይቃቸው ነገር ሀገራችን ምን ላይ ነች ባህላችንን እሴታችንን እናወረዋለን ትምህርት ላይ ምን ያክል የወረደ ነገር ነው ሂስትሪያችንን እንዴት ጭብጡ እንትን እንለዋለን እና ይህ ነገር ሀገራችን ከፍ የሚያደረግልን ነገር እንዲኖር ፈልጋለሁ በተለይ ወንድሞቼም ተናግሮታል ይሄ የቴክኖሎጂ ኮሎናይዜሽን የምንከላከለው እኛ ጠንክረን በመማር እችን ሀገር የላቀች ደረጃ እንደመናደርስ ያው ጠቅላይ ሚኒስትራችን እንደሚናገሩት ምንጊዜም አንድ እርምጃ መቅደም አለብን እንደሚሉት እና ብዙ ሰምቻለሁ እኔ የምፈልጋት ኢትዮጵያ ከማንም በላይ ከአፍሪካ ዩኒን የአፍሪካ በነገራችን ላይ አፍሪካ ቀንድ ሲባል ኢትዮጵያ ካርታው ቅርጹ ራሱ በጣም ነው የሚለዩ ለያት ሁሉ የሆነ የሚስብ ነገር አለው የሰሜኑ መቀናጀት የምስራቁ እያንዳንዱ ሁሉን ተዋጽዋለሁ የዛ እንትን ማጆሪቲ ነው ከፍ ያደረጋት እና እኛ ኢትዮጵያውያኖች ስንባል በቃ ከሌላው አፍሪካ ሀገር ልዩ የሚያደርገን ስላልተገዛ ነው ይህ ነገር ደግሞ በልባችን አሳምነ ነው የምንኖረው ነገር ነው እና መሀል ላይ ያለው ክፍል ሀገራችንን ኢትዮጵያን በቃ ነጭ ወረቀት አድርገው እንዲሰጠን እንፈልገው ምክንያቱም እኛም የራሳችን ነገር መጻፍ ስለምንፈልግ እሺ የሰጠዋቸውን ተማሪዎች ጨርሽ ያለው በጣም ነው ማመሰግናችሁ እንግዲህ እናንተ የፈለጋችኋትን አሁን የገለጻችኋትን ኢትዮጵያ ይሄ የመሀለኛው አገናኙ ትውልድ ደግሞ ሀላፊነቱ እንዴት ሊወጣ እንዳሰበ ይነግራችኋል ማለት ነው በጣም አመሰግናለሁ ይሄኛውን ምድቤን ወድጀዋለሁ አሻጋሪ አሻጋሪ ነኝ አሻግራለሁ ምናልባት እናንተ ሰምታችሁት የማታቁት ከአሻጋሪዎች መሀል ብዙ የሰማ ነው አንድ አባባል ነበር ልጄ ከቀልብሁን ልጄ ከልብሹኝ ልብህን ምከረው ተብለን አድገናል ብዙ ምን እንደሆነ ባናቀውም አንዳንዶቻችን ደግሞ ረ የልቢ አይን ተከፈተ ይህንን ማየት ቻልኩ ይሄ የኔ ብቻ አይደለም ብለንም አለፍን አሁን አሁን ግን ለአብስራችሁ ሳይንስ የልብን መገለጥ ከልብ ጋር መሆንን ማብሎት አልመሰላችሁ እናንተ እንግዲህ በተለይ በተለይ ይሄ የቴክኖሎጂ ኮነረዝም ያሳሰባችሁ ወጣቶች እሱን የምታሸንፉት ከልባችሁ ስትሆኑ ነው ከልብ መሆን አሁን ሳይንሱ እንደሚለው አማርኛውን ቃል ባላቀውም ሀርት ኮሄረንስ ይባላል ሀርት ኮሄረንስ ማለት ልባችንንና ጭንቅላታችንን ማገናኘት ነው በሳይንሱ ጥናት እንደውም ምን ይባላል የልባችንና የጭንቅላታችን መገናኘት በአለም ውስጥ የመብራት ግኝት ምን ያህል እንደለወጠን እንደምናቅ ሁሉ ከዛ በላይ የሚለውጠን ሆኖ አግኝተነዋል ይላሉ እስቲ ከፈታ ድሮ ድሮ አያቶቻችን ቅድማያቶቻችን ከልብሁን ከቀልብሁን የሚሉትን ነገር እንደ እሴት ይዘ ነው እሴቶቻችን በግለሰብ ደረጃ መጀመሪያ ልንኖራቸው የሚገባ ነገር ስለሆነ እስቲ ቆም እንበልና ምን ማለት ነው መዋደድ ምን ማለት ነው መረዳዳት ምን ማለት ነው መተጋገዝ ልባችን በሚገርም ሁኔታ ሳይንስ አይቆት ገና በ29 አመት ነው የተገኘው አሉ ልባችን ውስጥ የሚገርሙ ሴሎች ተገኝተዋል አላሉ አናቶም የምትማሩ ተማሪዎች ተመልከቱት አሁን አሁን ከሰላሳ ዓመት አመት አሁን በቅርቡ ልባችን እንደሚያይ ልባችን እንደሚሰማ አውቀናል ሀገር እሴት ሊገነባ የሚችለው አንድ ግለሰብ ከልቡ ሲሆን ነው ከልቡ ሊሆን የሚችለው ደግሞ በቀላሉ ሳይንቲስቶች እያሳዩን ያለው አንድ ሰው ከትንፋሹ ጋር ሲሆን ነው አሁን ላይ ሲሆን ነው ልባችንን መንፈሳችንን ሰብስበን ማነኝ ምንድን ነው ምርጫዬ እንደ መንጋ ነው በዚህ ልሂድ በዛ ልሂድ ብዬ መምረጥ ስችል ኃይላችሁ ምርጫችሁ ነው ልጆቼ ከልባችሁኑ ከልባችሁ ከልባችንን ሁንና እሴቶቻችንን እናዳብራቸው አመሰግናለሁ ሁለት ነገር ልናገር አንድ ቅድም መሀል ያለው ወንድሜ ይሁን አላቅም ጠላቶቻችን ከኛ የበለጠ ያውቃሉ ይሄ ለወጣቶች ጠቃሚ ነገር ነው አንድ በጣም የምታውቁት አባባል አለ ቶማስ ጃፈርሰን የሚባል ሰው ስለ አንተ ሁለት ሰው ትክክል ይናገራል ይላል አንድ እናትህ ሁለተኛ ጠላትህ ይባላል ስለዚህ ጠላቶች የሚነግሯችሁ ነገር ነው እውነት እኛ ከምንነግራችሁ በላይ ሀገራችሁ ያን ያህል ታላቅ ነች አለም በአሁን ደረጃ በሀገራችን የተነሳበትን ልክ የተነሳበት ሀገር የለም ስለዚህ የሀገራችሁን ግዝፈት ተመልከቱ ወጣቶች ታላቅ ሀገር አላችሁ ለዚህ ታላቅ ሀገር ሙሉ ኃላፊነት አለባችሁ አንድ በጣም የምወደው ጸሐፊ ምን ይላል ወጣት የአንድ ሀገር መቶ ፐርሰንት አይደለም ይላል ነገር ግን የዛ ሀገር መቶ ፐርሰንት ኃላፊነት አለበት ይባላል ስለዚህ ወጣት ይልና ሶስት ምሳሌዎች ያስቀምጣል ሲምቦል ዳይናሚዝም ሲምቦል ኦፍ ግራውዝ ሲምቦል ኦፍ ዲቨሎፕመንት ይላል እናንተ የምቅ ኃይል ተምሳሌቶች የልማት ተምሳሌቶች የድገት ተምሳሌቶች ናችሁ ከዚህ ውጭ ፖለቲከኛ የሚነግራችሁን አትውሰዱ እኔ የድገት ተምሳሌት ነኝ እኔ የምቅ ኃይል ተምሳሌት ነኝ እኔ የልማት ተምሳሌት ነኝ እኔን የሚገልጸኝ ይሄ ነው በሉ የነገዋን ኢትዮጵያ ሙሉ መቶ ፐርሰ ባህሎች እየተሸራረፉ እየጎደሉ ወጎች እየጠፉ የሄዱበት በየመሀሉ በየጊዜው እያየን ነው መሸጋገር ነበረባቸው እነዚህ የተነሱ ሴቶች በሃይማኖት በታሪክ በማህበራዊ የሚባሉት ገና አልተጠኑም ገናም አልተሸጋገሩም ብዙዎቹ መሸጋገር አለባቸው መጀመሪያ አመሰግነው ለሀረሪ ክልልና ለነዚህ አቅራቢዎች በጣም አመሰግናሉ ለፕሬስ ድርጅትም ፕሬስ ድርጅት ደግሞ በወጣትነት የተገነባ እንደመሆኑ መጠን በአሁን ሰዓት ጥሩ ደረጃ እየሄደ ያለ ስለሆነ በጣም ማመስገን ያስፈልጋል እድሜና ጤና ይስጣቸው ኢትዮጵያ በእውነት ትልቅ ሀገር ነች አንድነት ኮ። መስጊድ ሙስሊም ሲሰራ ብቻ ሳይሆን ቄሱ መስጊድ ሲሰራ ነው የሚታወቀው አብሮ ሲበላ ሲጸጣ ነው ትን የሚለው ኢትዮጵያ መሙሉም እንደዚህ ነው ስለዚህ ኢትዮጵያውያን እባካችሁ አንድ አገር ነው ያለችኝ በአገር እዚህ ተነጋግረን ብቻ ጥሩ ጥሩ ተነጋግረን መሄድ አለም አባቶች በተለይ የሃይማኖት አባቶች መገዘት መቻል አለብን ማውገዝ በአላህ ብለን ግጭትን ማቆም መቻል አለብን ስለ ኢትዮጵያ ይላል ኮንተንቱ በጣም ያምራል ሶስት ነገር ነው እዚጋ ስለ ኢትዮጵያ አያዥ የምናገረው አንደኛው ሀገር ነው ሁለተኛው ሂማኒቲ ወይ ሰው ነው ሶስተኛው ደግሞ እሴት እኒህ ሶስቱ አይነጣጠሉ ሀገር ሳክረድ መሆን መቻል አለባት አፋኖ ደግሞ ሰፉ የሚባላለ ሀገርን እናፈርሳለን የሚሉ አካላቶች መገንዘብ ያለባቸው አንድ ነገር ነው መልእክት ነው ማስተላልፈው ከአደዋ ተራራ እስከ ጎዴ በረሃ የመሬት ስር የተቀበረውን የብሔር ብሔረሰቦች ልጆች አጥንትን መሰብሰብ የሚችል አካል ካለ ብሔርን ከብሄር መነጠል ይችላል በፍጹም እነኛ ሰዎች የሞቱ በኢትዮጵያዊነት ነው እንጂ በኦሮሞነት በአማራነት አይደለም ስለዚህ የሞቱትም ለኢትዮጵያዊነት ስለሆነ ከጎዴ እስከ አደዋ ያለው አጥንት መሰብሰብ ከቻሉ ሀገር ማፍረስ ይችላሉ ይህንን አንደርላይን ማድረግ አለብን ሁለተኛው ሰው ሀገር ካለ ሰው አለ ሀገር ከሌለ ዲሞክራሲ መስራት አንችልም ፖለቲካ መስራት አንችልም ምንም መስራት አችልም ሀገር ላይ ኮምፕሮማይዝ አያስፈልግም ፔሬድ ሁለተኛው ሰውነት ሂማኒቲ ጠላቴን አጠፋለሁ ከምትል በአንተና በጠላት መካከል ያለውን ጠላትነት አጥፋለ። ዛሬ እኛ ሰው ነው እንጂ ልናጠፋ የምንሄደው በእኛና በሰዋችን መካከል ያለውን ጠላትነት እያጠፋን አይደለም ስለዚህ እዚህ ጋር መቅደም መቻል አለበት አንድ ሰው ደግሞ ሲጽፍ ስለ ናሽናል ዲያሎግ እንደዚህ አለ እኔ ተማሪ ስለነበርኩኝ ማለት ስለሆንኩም ይ ቱ ናሽናል ዲያሎ ፎር ማኒቲ ምክክራችን ነገር ለመፈላለግ ሳይሆን ታሪክ ቆፍሮ አንዱ ለአንዱ ማብሸቀያ ምክንያት ሳይሆን የጠፋብንን ሰውነት መፈለግ አለብን እውነት እንነጋገር ከተባለ በሽተኛ ከሆንን አኪም ነው ምንፈልገው ታመናል ምክንያቱም ሰው በህይወት እየተቃጠለን ያለውሬማ ሰፉ ገነመት ገና ወደ ቀድሞ ማንነታችን ሰው በሰውነት የሚከበር ቅድም ዶክተር ወዳጅነ እንዳለ በሞቴ ብላልኝ የሚል ማህበረሰብ መገንባት መቻል አለብን አንድ ሰው እንደዚህ አለ ጥይት ቢተኮስ አንድ ሰው ነው የሚገላው አንድ አንድ ቀለም ግን ኔሽን ይገላል ስለዚህ ለምን ነገር ለምን ነገር መጠንቀቅ መቻል አለብን we have to respect humanity. በገዳ ሲስተም ውስጥ ሁሉም ነገር እጋለሁ ዘመሚት እንኳን የቦረና እናቶች ማታ በራቸውን ሲዘጉ በራቸው ላይ ውሃ ያስቀምጣሉ የጠማው አውሬ ወንዝ መሄድ የለበትም በሬ ላይ ይጠጣ እንኳን ለሰው ለአውሬ የሚጨነቅ ባህል አለ ዊዱ ሃፍ ሎ ያንን ወደ ናሽናል ማምጣት ያንን ወደ ህገ መንግስት ቫሌዎችን ወደ ህገ መንግስት ማምጣት ይሄ ነው ሶስተኛው እሴት ነው እሴት የሚባለው ቫሊዩ ቫሊዎች አሉን እነኛ ቫሊዎች አለን ብለን ማውራት ብቻ ሳይሆን እንኖርበታለን ወይ ኢንተርናላይዝ አርገናል ወይ ስፔሻ ዞሬ መጣው እዚ አሸጋጋሪው አሸጋጋሪዎች ተብለናል ምሁሩ ጋ ነው ኔሽን መገንባት ሀገር መገንባት ሁለቱ የኛ ሾልደራችን ላይ የተቀመጠ ነገር ስለሆነ ናው ከዛሬ ጀምሮ በዚህ መፍጋት አለብን ቲንክ ማች አመሰግናል ዛሬ ቁጭ ብለን ስለ ኢትዮጵያ የመከረንላት እኔ በጣም ስላስደሰተኝ ነው መክረንላታል ግን መክረንላት ደግሞ ልንሰራላት ይገባል ካልሰራ ነው አውርተን ካልሰራ ነው ተንሳፎ ይቀራል መስራት እና በጣም ጥሩ ውይይት ነው የተዋየ ነው ይሄን ያልኩበት ምክንያት ምንድን ነው ብትሉኝ እንዳውራምባ ማህበረሰብ ሴቶች ህጻናቶች በጤናም ሆነ በርጅና የደከሙ ሰዎችን ውሸትን ምቀኝነትን ሌብነትን አስወግደን ሴቶች ግን ለዚህ ትልቅ ዋጋ ያላቸው በሀሳብ የበላይነት ተመርተን ሰላምን ማምጣት እንችላለን ብያምናለሁ ሁላችንም ለዚች ሀገር መምከር ይጠበቅብናል ስለሚጠበቅብን መምከር ብቻ አይደለም መኖር ይጠበቅብናል እኛ እየኖር ነው ለልጆቻችን ማሳየት ያለብን ልጀም ድጃውን ነው ይባላል እኛ ካልኖር ነው ቴዎሪውን ብቻ ብናወራቸው አንብበው ብቻ ያልፋሉ እንደኛ እንደኛ አንብበው ካለፉ ደግሞ ምንድን ነው ይቻ ሀገር ልትሆን የምንፈልገውን ይህን አንድነት ይህን መቻቻል ይህን ፍቅር እናገኘዋለን ወይ እናገኘዋለን ወይ ስለዚህ ውይይታችን ጥሩ ነው ነገር ግን እንኑረው ስንኖረው ነው ፍሬውን የምናገኘው ለማለት ነው ወደ መድረክ ና እያንዳንዱ ጽሁፍ አቅራቢ ቅድም ባቀረቡበት ቅደም ተከተል አምስት አምስት ደቂቃ እሰጣቸዋለሁ እሺ አመሰግናለሁ ያው እኔ ጽሁፍ ያቀረብኩበት መድረክ ሳይሆን አድርጌ መወስደው ከአባቶቼ ከተለያዩ ምሁራን ትምህርት ያገኘሁበት በቀጣይም ስንቅ የወሰድኩበት እንደዚሁም ደግሞ ከልጆቼ ወይም ደግሞ ከተናናሾቼ ትልቅ ምንድን ነው የሚጎሎ የሚለውን ነገርም ያየሁበት ነው በተለይም ይሄ ከተቀመጡት ፖይንቶች ሽግግሩ በትክክል እየሄደ አይደለም እዚች ጋ ያለው ሀብት ወረት ለትውልድ በሚተላለፍበት ጊዜ የጎደለ የባከነ የተንጠባጠበ አለ የተሸረፈ አለ ይሄንም በአግባቡ ሙሉነቱን ጠብቆ መሄድ አለበት ለዚህም በትምህርት በህግ ጥበቃ ሊደረግለት ይገባል በጥናትና ምርምር ሊደገፍ ይገባል የሚለው ትልቅ አጽኖት የምንሰጠው ነው እንደገና ደግሞ የማስተማሪያ መድረኮች እንደዚህ አይነት መድረኮች በስተው የውይይቶች መድረኮች ሀሳቦች ለሀሳብ ተጋጅተው የሚሄዱበት መድረኮች መመቻቸት አለበት የሚለውን እንደ ትልቅ ፖይንት የምወስደው ነው በተለይም አሁን ሀር ላይ አዎች የሚባል ምናልባት ዳይሬክት የአማርኛ ትርጉሙ በደንብ እንትን ባልለውም አድባራትም ሊሆን ይችላል ከመቶ በላይ አሉ እነኝን እሴት ጠብቀው ከትውልድ ትውልድ በዱሮ ጊዜ ትምህርት ቤት ነበሩ የጸጥታ ሴንተር ነበሩ የማህበራዊ ሴንተር ነበሩ አሁን አውባዲር የምንለው አንዱ አሁኑ ከመቶዎቹ መካከል ሀር ላይ ካሉት ስቲል ቦታቸው አለ ግን የቀድሞ ዝናቸውን የቀድሞ ስራዎቻቸውን በማህበራዊ እሴቶችን ከትውልድ በትውልድ ከማሸጋገር አኳያ ሚናቸው እንትን እየወረደ ያለው እና እነኚህ አይነት መሰል ተቋማትን ማጠናከር ይገባናል ትላንትና የነበራቸውን ቫሊዎቻቸውን መመለስ ይኖርብናል የሚል እምነት አለኝ በመጨረሻም ይህንን የተዋበ መድረክ እኔ ዱሮ ሳተፍበት የነበረው መድረክ ነው ወይ ብዬ እስካስብ ያደረጉኝን የፕረስ ድርጅት እንትንንም ማመስገን እፈልጋለው ትልቅ መድረክ ነው ያዘጋጁት ከጠበኩት በላይ ነው አመሰግናለሁ እኔ ሁለት ነጥቦች ላይ ብቻ የማጠቃላይ ሀሳብ ለማቅረብ ነው የመጀመሪያው ኢትዮጵያን ከጫፍ እስከ ጫፍ ብናያት ብዙሀነት አላት እንጂ ብዙ ብዙ የተለያየ ቋንቋ ልንናገር እንችላለን የተለያየ አመጋገብ አለባበስ በእምነትም የተወሰነ የተለያየ ነገር ሊኖረን ይችላል ግን መሰረታዊ ስሬታችን ብዙ ልዩነት የለው ከንድ ከስት ከሰባት አመት በፊት ከአንድ ጓደኛ ጋር ለስራ ጉብኝት ወደ ጎንደር ሄደን ነበር ከአዲስ አበባና ስንመለስ ወረታ ሜዳ ላይ ነው መኪና የከብት ገጨና ቆምን አብሮኝ የነበረው ልጅ ጉጂ ነው እና የላሟ ባለቤት ካህን ስለነበሩ ሁድ ስለነበር ቀኑ እሳቸው እስከሚመጡ ቆመን ትንሽን ጠብቅ ለካሳም ስለምንም ለመነጋገር ብለን ብዙ ነበር እና ጥግ ይዞ ብቻውን እና ምን ሆነ ነው ስለው እኔ እንደዚህ አንድ አይነት አይመስለኝም ነበር እያ የሆነው የጎንደርን ሰው ጉጂ ሆኜ ሲነገረኝ ስለ ጎንደር ሰው ያለኝ ስዕል ከኛ በጣም ሲቪላይዝድ የሆነ በጣም የተለየ ነገር በጣም ብዙ ነገሩ የተለየ እንደሆነ ግን ሳያቸው ጥለቱ ይለያያል ሁለታችንም ኩታ እንለብሳለን ቁምጣም የሚለብሳለ በባዶ ግሩ የሚሄድም አለ አብዛኛው ሰው በእርሻ ነው የሚተዳደረው አደ ናቸው አለ በቃ ከጉጂዎች ጋር ብዙ ልዩነት ቋንቋን እንደዚህ አይነት ነው ልዩነታችንና መሰረታዊ ነገር ልዩነት የለውም የሚነግሩን ሰዎች ናቸው የተለያየ ናችሁ እንደዚህ ናችሁ እንደዚህ ናችሁ የሚሉን እንጂ ሪያሊቲ መሬት ላይ ያለው ነው ብንሄድ ከዚ የተለየ ነገር አናየም አብራ ድረስ እጃ ሁለተኛው ነገር አሁን ሀገራችን ያለችበትን ተጨባጭ ሁኔታ መገንዘብ ያስፈልጋል ብዬ አስባለሁ ድልድይ ላይ ከአንድ ነገር ወደ አንድ ነገር የምትሻገርበት ሁኔታ ነው እዚህ አዳራሽ ውስጥ እንኳን ብዬ ቁጭ ብዬ ሶስት የፖለቲካ ውን እንኳን ብንወስድ ሶስት ወካይ የሆኑ ሰዎችን አያለው እዚህ ውስጥ የመጀመሪያው ጃልቀ ጄላ መርዳሳን አያለው እዚህ ጋር ከዛ እዚህ ጋር ዞር ስል ጓድ ሌተናል ኮሎኔል ብርሃኑ ባይህን አያለሁ እዚህ ጋር ደግሞ ዞር ስል አቶ ብናልፋ እንደ ዋለምን አያለው ፖለቲካሊ ምን ሪፕሬዘንት ሊያደረጉ እንደሚችሉ ታውቃላችሁ እነኚህ ሶስት ሰዎች አንድ አዳራሽ ውስጥ አንድ ውይይት ላይ እየተወያየን ነው ይህን ከስድስት ከአምስት ዓመት በፊት የምናስበው ነገር አይደለም ከዚህ ድልድይ ወደ የትኛው ድልድይ እንደምንሄድ እኛን የምንወስ ነው ብዙ እድሎች አልፈውናል ይህኛውን እድል ግን ማሳለፍ የለብንም ይህንንም ቅድም ወንድሜ ሮባ እንዳለው እኛን የምንሰራው ቁጭ በማለታችን አሁን የፈረሰ ጣራ የለም የተንቀጠቀጠ መሬት የለም ግን ከ ስድስት ዓመት በፊት እንደዛ አልነበረም ይህን እድል መጠቀም አለብን ያገኘነውን ነገር ደግሞ ማጉላት አለብን ብዙ ግጭት አሁን በንግግሮቻችን መሀል ሰው ተሰቀለ እንደዚህ ግን ካለው ማህበረሰብ ምን ነው የተሰቀለውን ሰው ከምናጎላው እኔ የጋማ አባቶች ያተረፉትን ብናጎላው ፖዚቲቭ ኤነርጂ ነው ብዬ ነው ማስበው የተረፈው ነገር ላይ ትኩረት ብናደርግ መከላከያችን በጣም ብዙ ተጎድቷል ቅድም ያነሳ ነው መጽሐፍ አለ ጉዳቱን እንርሰው አይደለም ግን አሁን መከላከያ ምን አይነት ተቋም ሆኖ ነው እየተገነባ ያለው እንዴት ነው ወጣቶቹ እንዴት ነው ትሬን እየተደረጉ ያሉት ምን አይነት ቴክኖሎጂ እየታጠቀ ነው መከላከያ የሚለውን ነው እኔ ማየት የምፈልገው ትኩረትም ስለዚህ ፖዚቲቭ የሆነ በጎ የሆነ ነገር እንድናስብ ያደርገናል በዛ ቅኝት ብናየው ድልድይ ላይ ያለ ሰው እንዳልኳችሁ በዚህና በዚህ ስታዩት በጣም ነው የሚያዞረው ስለዚህ ድልድዩን እስከሚሻገር እንደዛ አይነት ስቴት ኦፍ ማይንድ ነው የሚኖረው ማዶን ካየ ነው ግን ብዙ ወደዛ አይ ነው የምንባለው አይደል ላይም ህንፃ ላይም ስንቆም ወደዛ አይ ነው የምንባለው እሱን ለማየት ወደፊት ብሄራዊ ምክክር ይመጣል አሁንም የምናነሳቸው በጣም ብዙ ነገሮች አብዛኛው ሰው የተስማማበት ይሆናል ብዬ ተስፋ አደርጋለሁ ባይስማማበት እንኳን የመከረበት ይሆናል ማለት ነው በመከረበት መንገድ ባይስማማው ይቀይረዋል ይሄን ለመጨመር ነው አመሰግናለሁ አመሰግናለሁ ለኔ በጣም የተማርኩበት ስብሰባ ነው ስብሰባ የነበረው እያንዳንዳችሁ ስትናገሩ ምን ያህል ዌልዝ እንዳለን እንዴት ሀብታሞች እንደሆነን የእውቀት ሀብታሞች እንደሆነን እያንዳንዱ የተለያየ ፕሮፌሽን ውስጥ ያለ ሰው ሲናገር ምን ያህል የእውቀት ሀብት እንዳለን የአመለካከት ሀብት እንዳለን ባለጸጋነታችንን ነበር እያየሁ የነበረው እና ጊዜው አጠረጂ እንደ ሁሉንም በሰማናቸው እያልኩኝ ነበርና እጅግ አስደናቂ ነው በጣም ተደንቅ ያለሁ እያዳመጥኩኝ ሰው በጥንቃቄን ያዳመጥኩት ተገርም ያለሁ እዚህ ጋር ደግሞ ተቀምጣችሁ ብትመለከቱ እዚህ ውስጥ ያሉት ከተለያዩ አካባቢ የመጡ ግለሰቦች ናቸው የተለያየ ማህበረሰብን የሚወክሉ እንዴት ውበት እንደሆነ ሃርመኒ ህብር ውበት እንደሆነ ታያላችሁ እዚህ ጋር ቁጭ ብላችሁ ኢትዮጵያን አላችሁ ኢትዮጵያ እንዴት ውብ እንደሆነች ቁጭ ብዬ ሳይ ነበር ኢትዮጵያ እንዴት አዋቂዎች እንዳሏት ቁጭ ብዬ ሳይ ነበር እና እጅግ በጣም ተደንቄ ነው ያልኩት እና ህብሩ ሃርመኒው እጅግ በጣም ያምራል ሌላው የተማርኩት ነገር ኢትዮጵያኖች መወያየት እንደምንችል ይሄ ስብሰባ ሳይቶኛል መወያየት ሌላ ነገር የለው ተወያይተን ወደ ብሔራዊ መግባባት መድረስ እንደምንችል እዚህ ጋር ያየሁት ውይይት አስተምሮኛል ይሄው ተደማመጥን እኮ ስለዚህ ብሔራዊ መግባባት ጋር እንደምንደርስ ጥያቄ የለኝም የመጨረሻ እዛ ጋ አባታችን ሲናገሩ ቁርአን እናጠናለሁ መጽሐፍ ቅዱስን እናጠናለሁ ብለው ለሁለቱ ሃይማኖቶች ያላቸውን ክብር ወንድሜ ሲነግረኝ እኚህ ካህን እኮ ለሙስሊም ባል አፍጢር የሚያዘጋጁ ሰው ናቸው አለ ይሄን የሚያምርብን ስለዚህ በሃይማኖቶች መካከል መከባበር እንዲኖር መዋደድ እንዲኖር እዚሁ አዳራሽ ውስጥ አይተናል የሚቀጥለው ትውልድ እንዴት ብሪሊየንት እንደሆነ የተናገሩት ወጣቶች አሳይተውናል ምን አይነት ማይንድ እንዳላቸው እነዚህ ተመረጡ ተማሪዎች ናቸው ብሪሊየንት እንደሆኑ ሀገራቸውን እንደሚወዱ እኛን በደንብ አድርገው አስበልጠው እንደሚተኩን አሳይተውናል እና የኢትዮጵያ ፕሬስ ድርጅትን ማመስገን እፈልጋለሁ እንዲህ አይነት ስብሰባዎችን አዘጋጅቶ በጣም ሲደክሙ ነው የሚያድሩት ይህን ለማዘጋጀት ሌሊቱን ቁጭ ብለው ነው የሚያድሩትና እንዲህ አይነት ነገር አዘጋጅተው አስተናግደውን ፍሬያማ የሆነ ውይይት እንድናደርግ እድሉን ስለሰጡን የኢትዮጵያ ፕሬስ ድርጅትን አመሰግናለሁ ሶስቱንም የዚህ ፓናል አቅራቢዎች በእናንተ ስም እጅግ አርጌ አመሰግናለሁ መጀመሪያ ለአባቶች ነው አንድ መልእክት ማስተላለፍ ፈልገው እኛ በጣም እንወዳቸዋለን በጣም እናከብራቸዋለን። የዛሬ ማንነታችን መሰረት እናንተ ናችሁ ለዛ ትልቅ አክብሮትና ቦታ አለን ሁሌም ለእናንተ ማለት ነው ዛሬም በዚህ መድረክ ተገኝታችሁ ለአዲሶቹ ትውልድ ያስተላለፋችሁት መልእክት በጣም ትልልቅ ነው ይሄ እንደተጠበቀ ሆኖ አደራ ልንላችሁ የምንፈልገው ግን እነዚህ በዘመናት እና የገነባናቸው ሴቶች በጽሁፍ አቅራቢዎቹ ሲዘረዘሩ የነበሩት ሴቶች ተጠብቀው ለሚቀጥለው ትውልድ እንዲተላለፉ አሁንም ጥረታችሁን የበለጠ አጠናክራችሁ እንድትቀጥሉ የዚህ ውይይት አንዱ ትልቅ መልእክት ነው እናንተ የብዙ ሴቶች ባለቤት ናችሁ ከእናንተ በፊት ከነበረው ትውልድ የወረሳችሁት ነው እናንተ ደግሞ ትልቁ ኃላፊነታችሁ ይህን ጠብቃችሁ ደግሞ ለሚቀጥለው ትውልድ ማስተላለፍ ነው ከዚያ አኳያ የነበሩንን ሴቶች ሊሸረሽሩ የሚችሉ ብዙ ችግሮች አሉ አሁን እያየናቸው ያለ ነው ማለት ነው ይህ አገር ሆኖ እንዲቀጥል ካደረጉት ተቋማት ውስጥ ግን ዋናው እና አንዱ በግንባር ቀደምትነት የሚጠቀሰው የኢትዮጵያ ሃይማኖት ተቋማት ናቸው እነዚህ የሃይማኖት ተቋማት ያስተላለፏቸው ሴቶች ተዝቀው የማያልቁ ተነግሮላቸው የማያልቁ እውነታዎች ናቸው ይሄንን ሊሸረሽር የሚሞክር ተጨባጭ ችግር እዚህ ውስጥ አለ ይሄን መጠበቅ ከእናንተ በትልቁ እንፈልጋለን የሃይማኖት ተቋማትን እሴት መምታት የቻለ አንድ አስተሳሰብ ወይም አንድ ኃይል የኢትዮጵያን አጠቃላይ ህልውና ከማጥፋት ተነጥሎ የሚታይ አይደለም ስለዚህ በሁሉም የእምነት ተቋማት ውስጥ የእምነት ተቋማትን አንድነት ለመሸርሸር እርስ በእርሳቸው እንዲከፋፈሉና እንዲበላሉ እንዲጨራረሱ ለማድረግ የሞስሊሙ የክርስቲያኑ አንድነት ተጠብቆ እንዳሄድ ሞስሊሙና ክርስቲያኑ አንድ ሆኖ እንዳይሄድ በጣም ብዙ ስራዎች አሉ እዚህ ሀገር የሚሰሩ በታቀደ መንገድ ዝም ብሎ በዘፈቀድ አይደለም በታቀደ መንገድ የሚሰሩ ስራዎች አሉ ስለዚህ የተከበራቸው አባቶች በዚህ ዙሪያ ላይ እየተቃጣ ያለውን አደጋ በደንብ ተገንዝባችሁ ያን እስከዛሬ ጠብቃችሁ ያቆያችሁትን የሃይማኖት መቻቻል አብሮነት ትውልዱን በማስተማር የበኩላቸውን አስተዋጽኦ ማድረግ ይጠበቅባቸዋል ለአዲሱ ትውልድ ሁለት መልክቶች አሉኝ። የመጀመሪያው ነገር ለእናንተ ማስተላለፍ መፈልገው መልእክት ታሪካችሁን እወቁ ታሪካችሁን ካላወቃችሁ ከየት እንደተነሳችሁ አታውቁም ታሪካችሁን ካላወቃችሁ ወዴት እንደምትሄዱ አታውቁ መዳረሻችሁ የት እንደሆነ አታውቁም መነሻውን የማያውቅ ትውልድ መድረሻውን አያውቅም ይባላል ይ ትልቅ ሞራል ቫሊው ነው የሞራል ሴት ነው ይሄ ታሪካችሁን የማታውቁ ከሆነ የወደፊቱንም መወሰን አትችሉም ስለዚህ ታሪካችሁን እወቁ አንድ ሙር ዶክተር ሳሊ ይባላሉ የውጭ ሀገር ዜጋ ናቸው እንዲህ ብለው ይናገራሉ ትውልዱ የማይረባ እንዲሆን ለማድረግ ከፈለግ ከታሪኩ ነቅለጥ ይላሉ ታሪኩን እንዳያውቅ ካደረግከው አንድን ትውልድ ታሪኩን እንዳይማር ካደረግከው አንድን ትውልድ በቃ የማይረባ ትውልድ ማድረግ ትችላለ ነው እናንተ ደግሞ እንደዚ አይነት ትውልድ እንድትሆኑ አትፈልጉም በእርግጠኝነት ለሀገራችሁ ቅድም ስትናገሩ እንደነበረው ለሀገራችሁ ትልቅ ተስፋ አላችሁ እችን ሀገር አሁን ካለችበት ችግር አውጥታችሁ ሰላም የሰፈነባት የሰለጠነ ዴሞክራሲ ያለባት የብልጽግና ማማ የሆነች አገር እንድትሆን ከድህነት የተላቀቀች አገር እንድትሆን ትፈልጋላችሁ ያንን ለማድረግ ታሪካችሁን ወደኋላ ሄዳችሁ ማወቅ አለባችሁ ሁለተኛው ለእናንተ ማስተላለፍ የምንፈልገው መልእክት ብዝሃነትን ማክበር የሁላችሁም ትልቅ እሴት መሆን አለበት ኢትዮጵያ ሰላም እንድትሆን ከፈለጋችሁ ኢትዮጵያ አሁን ካለችበት ችግር እንድትወጣ ከፈለጋችሁ ኢትዮጵያ የፍቅርና የመቻቻል ሀገር እንድትሆን ከፈለጋችሁ ብዝሃነትን ማክበር አለባችሁ አንድ ሰው ለሌላኛው ሰው ተገቢውን ክብር ካልሰጠ ጓደኛችሁ እንድታከብሩት ይፈልጋል ለሱ ክብር ካልሰጣችሁ ለእናንተ ክብር አይሰጣችሁም በእናንተ ላይ እንዲደረግ ማትፈልጉትን ነገር በሌላ ሰው ላይ ማድረግ የለባችሁ ለእናንተ እንዲደረግላችሁ የምትፈልጉትን ነገር ደግሞ ለሌሎች ማድረግ አለባችሁ ስለዚህ አብሮ የመኖር የሰላም የፍቅር የመቻቻል የወንድማማችነት እሴት የበለጠ እያደገ እንዲሄድ የምትፈልጉ ከሆነ ልዩነትን ማክበር አለባችሁ ልዩነትን ማቻቻል አለባችሁ ዳይቨርሲቲን ያልተቀበለ ዳይቨርሲቲን ን አኮሚዴት ያላደረገ ለዳይቨርሲቲ ትልቅ ዋጋ ያልሰጠ ትውልድ አንድ እርምጃ ወደፊት መራመድ አይችልም በትምህርት ቤት ከምታገኙት ነገር በተጨማሪ እነዚህ ነገሮች ሁልጊዜ በአእምሯችሁ ውስጥ በልቦናችሁ ውስጥ ይዛችሁ ለነዚህ ነገሮች ብትተጉ መልካም ነው ብለን እናስባለንእና በዚህ መድረክ ለእናንተ ማስተላለፍ የምንፈልገው ይህንን ነው ወደ አሸጋጋሪዎቹ ልምጣና ላጠቃላ የትልልቁ የቆየው ወይም ደግሞ ሲኒየር የሚባሉት አባቶቻችን ጠብቀው ያቆዩንን ሴቶች ይሄኛው ትውልድ በአግባቡ እንዲረከበው ማድረግ በጣም ከናንተ በትልቁ ይጠበቃል ይህን ትልቅ ኃላፊነት ደግሞ በአግባቡ ለመወጣት የመጀመሪያው ነገር ኢንቴግሪቲ ያስፈልጋል ቅንነት እውነተኛ መሆን ያስፈልጋል ቅንነትና እውነተኝነት ከሌለ ልታስተላልፉላቸው የምትችሉት ነገር የተዛባ ይሆናል የራሳችንን ፍላጎት በትውልዱ ላይ መጫን ካሰብን ይሄን ትውልድ ብቻ ሳይሆን የሚቀጥለውንም ትውልድ ጭምር እንገለዋለን ስለዚህ ታሪካቸውን እንዲያውቁ ከእናንተ ብዙ ይጠብቃሉ ማለት ነው እኔ የገባኝ አንድ ነገር ቢኖር አሁን ዘመን ሰው ንግግር ሰልችቷል እኛ ኢሊቶቹ እኛ የትውልድ አሸጋጋሪ ሆነን ያለን ሰዎች የተዛባ ነገር ጽንፈኛ የሆነ ነገር ጫፍና ጫፍ ገመድ የሚጎትት አይነት ሰዎች ሆነን ለዚህ ትውልድ መቻቻልን ማስተማር በፍጹም አይቻልም ስለዚህ እናንተ ቅን ሆናችሁ የምትሉትን ነገር እየኖራችሁ ስጡ ነው እንጂ እኔ ልስጥ መቻልኩ እንዳሉት ሰው ሳይሆን እናንተ ራሳችሁ ያን እየኖራችሁ ተምሳሌ ትሆናችሁ ሮል ሞዴል ሆናችሁ ይህን ትውልድ ለመቅረጽ ትልቅ ኃላፊነት እየተጣለባቸሁ ስለ ኢትዮጵያ ስናወራ ስለ ጋራ ሴቶቻችን ስናወራ ይህን ተጠብቆ ለዘመናት የኖረውን ሴታችን እንዴት አድርገን ነው ለዚህ ትውልድ የምናስተላልፈው ማለታችን ነው ሌላ ነገር የለው አገር መውደድ ኢትዮጵያን መውደድ ስለ ኢትዮጵያ ብለን ስናስብ ደግሞ ተግባር እውነተኛ ህይወት እውነተኛ ኑሮ በማየት የሚገለጽ በተግባር የሚገለጽ መሆን አለበት እንጂ በንግግራችን ብቻ የሚገለጽ ሊሆን አይችልም አገር መውደድ ማለት አርበኝነት ማለት እውነተኛ ሆኖ ለእውነት መኖር ያን እውነት ደግሞ ለሚቀጥለው ትውልድ ማስተላለፍ ነው ስለዚህ ሁላችሁም በጽሁፍም በቃልም በተግባርም በሁሉም ነገር ለማሸጋገር ከምንጊዜውም በላይ መትጋት ይኖርባቸዋል ከእናንተ ብዙ ይጠበቃል ና ይሄን ኃላፊነታቸው እንድትወጡ አደራ ለማለት ነው በመጨረሻ ይሄ ፕሮግራም በእንደዚህ አይነት መንገድ ሳቢ ማራኪ በሆነ መንገድ ውይይቶቹ እንዲካሄዱ ሁሉን ነገር ፋሲሊቴት በማድረግ ከልባችሁ ቀንና ሌሊት የሰራችሁ ፕሬስ ድርጅት አመራሮችና ባለሙያዎች የሀረሬ ክልል አመራሮች ጽሁፍ አቅራቢ ባለሙያዎች በውይይቱ ሀሳባችሁን ሳትቆጥቡ ጊዜ ቢገድባችሁም እንኳን ባለችው ጊዜ እንደምንም ተጨናንቃችሁ ያለቻችሁን ነገር ለማስተላለፍ ጥረት ያደረጋችሁ ሁላችሁንም በጣም ከልብ አመሰግናለሁ የኢትዮጵያ ፕሬስ ድርጅት በዚህ በያዝነው ወር በ30 82 ዓመት ይሞላዋል ይሄ 82 ዓመት ምናልባትም እነዚህ ረዥም ጊዜ ያስቆጠሩ ተቋማት ከተቋቋሙት ውስጥ አንዱ ቀዳሚ ነው በተለይ ከጣሊያን ወረራ በኋላ ከተቋቋሙት ተቋማት ውስጥ ግንባር ቀደም የምንለው ነው በሚዲያ ደግሞ ምናልባትም ከሁሉም የሚቀድመው ነው አንጋፋ ነው ስለሱ ብዙ አላነሳም ይሄንን የተቋሙን 82 ዓመት ያነሳውት ለምንድ ነው ተቋማት እድሜያቸውን ማስቆጠር ብቻ ሳይሆን ተቋማት ጠንክረው ለሀገር ግንባታ የራሳቸውን አስተዋጽኦ አንዳንድ ጠጠር ካበረከቱ ያው ምንፈልጋትን ጠንካራ ሀገር መገንባት እንችላለን በሚል እሳቤ በ አንድ ከተሞች ላይ በተለያዩ ርዕሰ ጉዳዮች ላይ እንድንወያይ መድረኮችን እያዘጋጀን እንገኛለን እነዚህ መድረኮች አንዱ ዛሬ የተነጋገርንበት በጣም አስፈላጊያችን የሆነ ስለ ኢትዮጵያ ስለ ሴቶቻችን ለሀገር ግንባታ የተነጋገርንበት ነው ኢትዮጵያ እያሸነፈች ትሻገራለች ብለን ነው ያነሳ ነው ኢትዮጵያ እያሸነፈች ትሻገራለች ስንል ተስፋው ላይ ፖዘቲቭ ነገሩ ላይ ወይም ደግሞ መልካም ነገሩ ላይ እንስራና የሚያስቸግሩንን ወይም ደግሞ ችግር ያለባቸውን ነገሮች ደግሞ መልካሙ ነገር ላይ አብዝተን በሰራን ቁጥር እነዛ እየቀለሉ ስለሚሄዱ ሀገር ደግሞ እያሸነፈች መሄድ ስላለባት ይህን እናድርግ ብለን እንደ ሚዲያ ለመነጋገር ለመመካከር ነው ይህን ያዘጋጀ ነው እዚህ በመካከላችን በጣም በርካታ ሰዎች አሉ የሚዲያ ባለሙያዎች አሉ እዚህ የተሳተፋችሁ የጋሞ አባቶች አባገዳዎች የሃይማኖት አባቶች በውጤታቸው የላቀ ውጤት ያስመዘገቡ የዛሬ አበባዎች የነገ ፍሬዎች የሆኑ ታዳጊዎች በመካከላችን አሉ እዚህ ከመካከል ደግሞ ያላችሁ ፖለቲከኞች አላችሁ ክቡራን ሚኒስትሮች እጅግ በጣም እናመሰግናለን እስካሁን ባዘጋጀናቸው ሁለት መድረኮች ላይ ያየናቸው ነገሮች አሉ ወደፊት በምናዘጋጃቸው ብዙ ነገሮች አሉ ምንሰማቸው ምናያቸው የምንነጋገርባቸው የሀገራዊ ምክክር ኮሚሽኑም እንደዚሁ ስራውን በሚጀምርበት ጊዜ አንዳንዶቹ በምንፈራቸው ጉዳዮች ላይም ጭምር እየተነጋገርን መሄድ መቻል አለብን እየተነጋገርን በሚያግባባን ጉዳይ ላይ በፍጥነት እየተግባባን መሄድ መቻል አለብን ብለን እናስባለን ሀሳብ መፈራት የለበትም ሀሳብ ሳይሆን መፈራት ያለበት ሀገርን አደጋ ውስጥ የሚጥሉ ሰዎች ናቸው መታረም ያለባቸው እነሱ ማረም ያለብን ደሞ ሀሳባቸውን መወግተ መሆን መቻል አለበት የሚል እምነት አለን እንደ ሚዲያ ከዚህ አደራ አደራምላችሁ ስለ ኢትዮጵያ መልካም ነገር ላይ ተስፋ ላይ ቆመን ሁላችን እንድንሰራ አደራ ነው ብለው ስለመጣችሁ እጅግ በጣም ነው የምናመሰግነው የሀረሪ ብሔራዊ ክልላዊ መንግስት የኢትዮጵያ ቴሌኮም ኢንዱስትሪ ሚኒስቴር እያጨበጨቡ መስማት ይቻላል ንግድና ኮርፖሬት ደብረ ማርቆስ ዩኒቨርሲቲ ጎንደር ዩኒቨርሲቲ ቀብሪ ዳሃር ዩኒቨርሲቲ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ጅንማ ዩኒቨርሲቲ ጊፍት ሪል ስቴት ዩዝ ንድ ካልቸራል ዲቨሎመንት ፋውንዴሽን የኢትዮጵያ ፕሬስ ድርጅትን ስለ ኢትዮጵያን አግዟል በእናንተ ፊት እናመሰግናለን